ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? በሀገራችን የሚገኙ የተለያዩ ብሔር ብሔረሰቦችን ሙዚቃ ከመረጃ ጋር በማድረግ ወደ እናንተ የምናደርስበት የህብር ኢትዮጵያ ፕሮግራማችን መሰናዶን ጨርሶ ወደ እናንተ ሊደርስ ነው። ሙዚቃዎቹን መራርጬ መረጃዎቹንም አዘጋጅቼ ወደ እናንተ በማድረስ ነጻነት ክንፈ ከካሜራ ባለሙያው ጥበበ ሰለሞን ጋር በመሆን አብረናችሁ ቆይታ እናደርጋለን። በሙዚቃ ምርጫዎቻችን፣ በመረጃዎቻችን ከኛ ጋር ቆይታ በማድረግ ዘና እንድትሉ ነው ግብዣችንን የምናቀርብላችሁ። የዛሬ እንግዲህ የህብር ኢትዮጵያ ፕሮግራማችን መክፈቻ ያደረግነው የዘለቀ ገሰሰን ዜማ ነው። ዘለቀ ገሰሰ እንግዲህ እንደምታውቁት ለበርካታ አመታት በሬጌ ስታይል የተለያዩ ሙዚቃዎችን እንግሊዘኛና አማርኛን ኦሮምኛንም እየቀላቀለ የሚጫወት ሙዚቀኛ ነው። አሁን ደግሞ ሀገሬ ብሎ ዘፍኗል። አሁን በዚህ በያዝነው አመት ለአዲስ አመት ያወጣው ዜማ ነው። በጣም ተወዱታላችሁ። ሙዚቃውን ተጋበዙልን። እሱን በማስከተል ደግሞ ወደ ሰሜኑ የሀገራችን ክፍል እንጓዝና አንድ ትግርኛ ዜማ እንጋብዛችኋለን። የሸዊት መዝገቡን ጎበዝ አዲ ትለናለች። ጎበዝ አዲ እንግዲህ ለአንድ ጉብል የዘፈነችው ሙዚቃ ነው። የፍቅር ዜማ ነው። በጣም ነው የምትወዱት። አንድ ባለትዳር ሴት አለች። ይቺ ባለትዳር ሴት በባሏ ምን ያህል እንደምትኮራ፣ እሱን በማግባቷም ሁል ጊዜም ውስጧ ደስታ እንደሚሰማው፣ ምን ያህል ለሱ ያላት ፍቅር ኃይለኛ እንደሆነ የምትገልጽበት ዜማ ነው። ከክሊፑ ጋር ደግሞ ስታዩት በጣም ትወዱታላችሁ። ሁለቱንም ዜማዎች ተከታተሉልን። አሁንም ቆይታችሁ ከኛ ጋር ያማረ ይሁን ግብዣችን ነው። Let's go.
Shit, I'm going to go back. I'm going to go back. I'm going to go back.
የተለያዩ ብሔር ብሔረሰቦችን ሙዚቃ ከመረጃ ጋር ያደረግን ወደ እናንተ የምናደርስበት የህብር ኢትዮጵያ ፕሮግራማችን አሁንም እንደቀጠለ ነው። በተከታይነት ደግሞ ወደ ኦሮሚያ ክልል ነው የምናመራው። ትግስት በላቸው የምትጫወተውን ሀታኑ ፈያ የተሰኘ ዜማ ነው የምንጋብዛችሁ። ሀታኑ ፈያ ማለት እኛ ደህና እንሁን፣ እኛ ደህና ከሆንን ሀገራችንን ማልማት እንችላለን ማለት ነው። እንግዲህ በኦሮሚያ ክልል የሚገኙ የተለያዩ የተፈጥሮና ሰው ሰራሽ የሆኑ ሀብቶቿንም እየጠቃቀሰች የምታሞግስበት ሙዚቃ ነው። ትወዱታላችሁ። እሱን በማስከተል ደግሞ ወደ አገው እናመራለን። ወደ አገው ስናመራ የምናገኘው ብርቱካን መለስን ነው። ካስታን አዋዋ ትላለች። ካስታን አዋዋ ማለት ጠይቋቸው ማለት ነው። የሚጠይቋቸው ምንድን ነው? ታሪካችን መነሻችን ከየት ነው የሚለውን አገዎችን ጠይቋቸው። ስለ አክሱም፣ ስለ ላሊበላና ስለ ሌሎች ስለ ታሪኮቻችን በርካታ ነገሮች ይሏቸዋል። እነሱን ጠይቋቸው። ከዛ ውጭም የጤፍና ዳጉሳን ደግሞ ለዓለም ሕዝብ ያስተዋውቀው አገው ነው እያለች በአገው ምድር የሚገኙ የተለያዩ ተፈጥሯዊ ሀብቶቿን የምታስተዋውቅበት ነው። በጣም ተወድቷላችሁ። ሁለቱንም ዜማዎች ወደ እናንተ እነሆ።
Approach Lalibela, you don't even see anything. Yeah.
የህብር ኢትዮጵያ ፕሮግራማችን አሁንም እንደቀጠለ ነው። በተከታይነት ደግሞ የምናመራው ወደ ኮንሶ ነው። እሱም በማስከተል ደግሞ ተስፋዬ ታዬ የሚጫወተውን የሶማሊኛ ዜማ ነው የምንጋብዛችሁ። ሶማሌ ተገኝቶ ሶማሌ በጣም ደስ የምትል ክልል ናት። በጣም በርካታ የሚታዩ የሚጎበኙ ለቱሪስት መስህብ የሚሆኑ ነገሮች አሏት። እኔም ራሴ በቦታው ተገኝቼ ጎብኝቻታለሁ እያለ ምስክርነት እየሰጠ መልእክት የሚያስተላልፍበት በጣም በሚያምር ዜማ የታጀበ ሙዚቃ ነው። በነገራችን ላይ ሙዚቃው እዛ የነበረ የህዝብ ዜማ ነው እና እሱ አሻሽሎ የተጫወተው ሙዚቃ ነው። ሁለቱንም ዜማዎች ተከታተሉልን። አሁንም ቆይታችሁ ከኛ ጋር ይሁን፣ ግብዣችን ነው። ኮንሲቲ ነካይታ ሁንስቴ በቅፋሶትን አፍሪካ ጊዶርዳ ሀላ ተሚድን አለሜ ጠቅራይ አልተኛ ሰውግን በቅፋሶትን በቅፋሶን ነቆሱ ምንደ ሁሚያ ኮንሶ ፒታ ሀሎ ነጋይታ አርታ ከዋርሳይ ነው ነጋይታ ኦሪ ማበሌዋ ነጋይታ ማይራ ጎታ ማይዳ ነጋይታ ኮንሶ ፒቴ ሀሎ ነጋይታ አርታ ከዋርሳይ ነው sagal pisa nagaida oh yeah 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 oh yeah yeah ho asigalada oh yeah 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 oh yeah yeah ho asigalada oh yeah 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 oh yeah yeah ho asigalada oh yeah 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 oh yeah sabia italita che dentro tu ha un cavaca cano materia italita che cavaca fatta cavaca però alla yate italita non so te le yale cavaca che no ubet italita oye oye cavaca oye oye italita oye oye cavaca oye oye italita saudeta super argamata super charlata super maleta super seta supa haleta supa saeta supa eretta supa console supa ndabertu supa isasetem supa gubatu supa rosera supa nyakora supa oyenbela supa chafra supa so hanu supa so karan supa so hanu supa le le Waka waka lay tay katama waka waka chefrawi mokal waka
Consiti na kaita e degen geni horetio da hayere hidegenne la madabi goroye dalenteni wanede de shama chibisanu dalta dama ailatu tani e wagabagatin laglagawa sumarewa yemiamru chotachi anton bahlachi desha chfarachi nimata dantochi geni yudar adlo sohidie halai dol horeye anku dol dolie desha iyo de wa ke ga somaiden mag halai dal lingaroi dan tu ada tune kul ka hoye kul dal na ku da darando kamotu fu ani ku wanda chu dibay chaayl urdo kama darge yartan dere hadman guri wada isla bonjo Hey!
የሀገር ኢትዮጵያ ፕሮግራማችን በሀገራችን የሚገኙ የተለያዩ ብሔር ብሔረሰቦችን ሙዚቃ ወደ እናንተ እያደረሰ ከመረጃ ጋር በማድረግ ማለት ነው ቆይታ አድርጓል። በሙዚቃ ምርጫዎቻችን በመረጃዎቻችን ዘና እንዳላችሁም ተስፋ እናደርጋለን። መረጃዎቹና ሙዚቃዎቹን አዘጋጅቼ ወደ እናንተ በማስተዋወቅ በኩል አብሬያችሁ ቆይታ ያደረኩት ነጻነት ክንፈ ነበርኩኝ፣ ከካሜራ ባለሙያው ጥበበ ሰለሞን ጋር በመሆን ማለት ነው። ልንሰናበታችሁ ነው። እንግዲህ ከመሰናበታችን በፊት ግን አንድ የዜማ ግብዣ ይኖረናል። በደቡብ ክልል ከሚገኙ ልዩ ወረዳዎች መካከል አንዷ በሆነችው በሀላባ ከበቀሉ እንስት ድምፃውያን መካከል አንዷ የሆነችው ዙልፋ ከማል ጫወተችውን ዛላ የተሰኘ ዜማ ነው የምንጋብዛችሁ። በሀላባ ምድር ላይ እንግዲህ ሀላባን ስናነሳ አብረን የምናነሳቸው በሀላባ ምድር ላይ ከበቀሉ ነገሮች መካከል አንዱ የበርበሬ ምርቷ ነው። ዛላ እያለች የተጫወተችው እንግዲህ የበርበሬ ዛላ እንደማለት ነው። እና በነገራችን ላይ በሀላባ ብትመጡ በርካታ የተፈጥሮ ሀብቶች አሉ፣ እነሱን ትጎበኛላችሁ ብላ ፍል ውሃዋን፣ ዋሻውን፣ እንዲሁም ፏፏቴውንና ሌሎች ነገሮችን የምታስቃኝበት ነው። የዙልፋ ከማል ዜማ ትወዱታላችሁ። አሁን ልንሰነባበታችሁ ነው። በተከታዩ ሳምንት ግን እንደምንገናኝ ቀጠሮ በመስጠት ማለት ነው። ቸር ሰንብቱልን። I'm not afraid to die.